በጣም እንዴት ዋላችሁ? እህት ወንድሞቼ ደህና ሰነበታችሁ ወይ? ኑ ጠላ እንጥመቅ። እኔ እዚህ ጋር የተቆላ ገብስ አለኝ። ገብስ ነው ስንዴ ነው የሚባል? ገብስ ይቅርታ፣ ለይቼ በደንብ አላውቀውም። እንግዲህ እኔ የቆላ ልጅ ስለሆንኩ አርማጮ፣ እኛ ማሽላ፣ በቆሎ፣ ጤፍ፣ ዳጉሳ ነው የምናውቀው። በደንብ ይሄን ለይቼ አላውቀውም። እሺ፣ ለዛ ነው ይቅርታ። ይሄ ተቆልቷል። እንደዚህ የተቆላውን ነው እኔ የገዛሁት። መቁላት ትችላላችሁ። ማሳያችሁ ጠላ በጣም ቀላል። ጌሾ ብቅል የማያስፈልገው፣ ጌሾ ብቅል ለማታገኙ በተለይ ሚድል ኢስት ላላችሁ እህቶቼ ነው። የማምዬ ጓዳ ትዝ ሲላችሁ፣ አመት ባሉ ጠላው ሽታው ትዝ ሲላችሁ የምትጠቀሙት በቀላሉ የምታገኙት ነው። ይሄን የተቆላ ካገኛችሁ አማዞን ታገኙ ይሆናል። እንደገና አይቼ ቼክ አድርጌ እጽፍላችኋለሁ። እኔ ከዚህ ከሱቅ ነው የገዛሁት እና ይሄን በደንብ ስታበስሉት ጠላው ይጠቁራል። እንደዚህ በስሎ ያው የበሰለ ነው ይሄ፣ እንትን አላለም፣ ጥሬ አይደለም ወይም ያልበሰለ አይደለም ማለት ነው። በደንብ ሲበስል ጠላው ይጠቁራል። እኔ ግን የእናቴን የዳጉሳ ጠላ የሚመስል ስለምፈልግ የበሰለ አልፈልግም፣ ያረረ አልፈልግም። እንደዚህ ነው የምጠቀም። ይሄ 2 ፓውንድ ነው። ለሚቻክ አዎ፣ 2 ፓውንድ ማለት 1 ኪሎ አንድና ግማሽ ኪሎ ማለት ነው። ይሄ 2 አይሞላ። አሁን ይሄን ወደ እቃው ገለብጠዋለሁ። እቃ የምጠቀመው እንደዚህ አይነት እቃ ነው። ከዚህ ውስጥ ገለብጠዋለሁ፣ ጠብቁኝ። ይሄው ተገልብጧል ከዚህ ውስጥ። እሺ፣ አሁን ሌላው የሚቀረን ስኳር ነው። ይሄ ግማሽ ካፕ ስኳር፣ እዛ ውሃ 3 ሊትር ውሃ ተጠቀምኩኝ። ከዛ ደግሞ ዋናው የሚያበስልልን ቢራ ነው። ቢራውን እንደዚህ አድርጌ በመቀስ ከፍተውን እና ይሄው እያያችሁት አንዱን ገለበጥኩት ማለት ነው ሙሉ። ቢራ ከሌላችሁ የዳቦ ይስቱን መጠቀም ትችላላችሁ። ቢራውንም ተጠቅመን አንዷችን እሽግ ማለት ነው አንዷን እችን መጠቀም ትችላላችሁ። ከዛ አሁን ሁሉ ነገር ተቀላቅሏል፣ አሚን ከአንድ ላይ ሆኖልናል። አሁን በማማሰያ ነገር ማማሰል መቀላቀል በደንብ አድርገን እንመታዋለን ማለት ነው። ይሄ ሁላችሁ ውሃ ነው። አሁን ስኳሩ ብራውን ስለሆነ ትንሽ አቀላው እንጂ ገና ነው። ሲፈላ እየቀላ ይሄዳል። ትንሽ ይቀላል፣ ከዛ ይሄ ገብሱ ነፃ እያለ ይሄዳል። ከዛ በኋላ አሁን ከድነን እናስቀምጠዋለን ማለት ነው። የሚጨርስብን ቀን 4 ቀን ነው። ሙቀት ከሆነ በ3ኛው ቀን በ2ኛው ቀን በ3ኛው ቀን ከፍታችሁ እዩት፣ ከፈላ ማለት ነው። ያው እንደ ቤታችሁ ሙቀት ይወስነዋል እና ቀላቅሉት። አሁን ዛሬ እኔ ይሄን እንትን ብየዋለሁ፣ ነገ መልሼ ደግሞ ከፍቼ አማስለዋለሁ ማለት ነው። ከዛ እንደዛ እያደረግን ሲፈላ ራሳችን እናየዋለን። እንደ ቤታችን ሙቀት ሲበዛ 4 ቀን ነው የሚጨርስበት። ይሄን ይመስላል። ሲበስል እንመጣለን ማለት ነው። ሰላም ቆዩልኝ። ሰላም፣ እንዴት ናችሁ? እንዴት ና ሰላም ሰነበታችሁ ወይ? ይሄው ጠላው ሽታው ልዩ ነው። የሁላችሁ ጠላው ገብሱ ከታች ሆኖ በስሎልናል። አሁን እንቀዳዋለን። ይሁላችሁ እንዴት እንደሚያምር ወደ ማቅረቢያ እቃው እንደዚህ እያረኩ ገለብጠዋለሁ። ይሁላችሁ ይሄን የመሰለ ቆንጆ ዋው፣ እንዴት እንደሚያምር ኑ እንጠጣ ወደዛ። እሺ ኑ ጠላችን እንቅዳ። ይሄ ዋንጫ ይኸው ልቀዳው ነው። የመንቀል ጠላ ታውቃላችሁ፣ እንደዚህ ነው የሚቀዳው። መንቀል ሲቀዳ በመንቀል ይሄ በጣም ያምራል። ሌላው ደግሞ ይሄ ብቻ ሳይሆን እንትን ነበር ማውራ ታውቃላችሁ፣ የማውራ ጠላ ይኸውላችሁ። ማውራ ማለት ከቀልም ይሰራል። ለማታውቁ ነው የምታውቁ ታውቃላችሁ፣ እንዴ እንዳትሉኝ ብዬ ነው። ከቅል የሚሰራ እንዲህ ሾጣጣ ቅል አለ። ቅሉ ከመሀሉ ይቆረጥና የባረሙ አንደኛው ሳይድ እና አንደኛው ሳይድ ተጸድቶ
እንደዚህ ማውራ ይሆናል ማለት ነውና በጣም ቆንጆ ጠላ። ይሄ አሁን አራተኛ ቀኑ ነው። ከአራት ቀን በፊት ያው እንዳያችሁ ታብረን ነው የሰራን። በአራት ቀኑ በጣም ልዩ የሆነ ጠላ ይሄው እንደምታዩት ይሄ ማለት ነው። ስለቀዳውት ነው እና ይሄን ይመስላል። ገሾ ብቅል አያስፈልገውም። ቢራ ማታገኙም። ሜቢ አረብ ሀገር አይ ዶንት ኖ ቢራ ላይኖር ይችላል። ይስቱን ያሳየኋችሁን ይስት መጠቀም ትችላላችሁ። ይሄን ይመስላል። ሌላው ይቅርታ፣ በጣም የረሳሁት የተቆላ ባታገኙ፣ ገብስ ባታገኙ እንትን ይሆናል፣ ሩዝ ይሆናል። ሩዙንም ቆልታችሁ መጠቀም ትችላላችሁ። ስንዴ፣ ገብስ ሁለቱንም መጠቀም። በቆሎ ለጤና ከባድ ነው እንጂ በቆሎም ይሆናል፣ ሁሉም ይሆናል። ማንኛውም ነገር ጥራጥሬ ነገሮች ይሆናሉ ማለት ነው። ሞክሩት። ጠቆር ያለ ከዚህ ጠቆር ያለ ከፈለጋችሁ አብስሉት። እንደዚህ ቆንጆ የሆነ የአርማጭሆን ጠላ ኮለል ያለ ብር የመሰለ ከፈለጋችሁ አይን ነው የሚባለው፣ እንደፈለጋችሁ በሉት ከለሩን። እኔ አይ ላይክ ኢት። ይሄን የመሰለ ከፈለጋችሁት እንዳያችሁት እንደዛ አብስሉት። ግን ሊጥ እንዳይሆንባችሁ፣ ጥሬ እንዳይሆን። ጥሬ ከሆነ ይሻግታል እንጂ እንደዚህ ቆንጆ ጠላ አይሆንም። እንትኑን ምድጃውን ቀንሳችሁ ቀስ አድርጋችሁ አብስሉት። እህሉ እንዲበስል ግን እንዳይቃጠል ማለት ነው። ከበሰለ ማለት እንደዛ ሆኖ ጥሬ ሆኖ እንዴት ሳይበስል ትያለሽ ካላችሁ፣ እሳቱን ቀንሳችሁ ከቆላችሁት ይበስላል። ከለሩ ግን አይቃጠልም ማለት ነው፣ ወይም እህሉ አይቃጠልም። ይሄን ይመስላል የዛሬ ጠላችን። እህቶቼ ስለምወዳችሁ አገራችሁን ስታስታውሱ አዝናችሁ ዝም እንዳትሉ ብዬ ነው። ለምትወዱ ለምትፈልጉ ጠላ የቤተሰብ ትውስታ የአመት በዓል ትውስታ ላለን እህቶች ነው ይሄ። በተለይ አረብ ሀገር ብዙዎች እህቶች ነው ያለን እና ወንድሞችም ካላችሁ እንግዲህ ከእህቶች ጋር እንደዚህ ከሚሰሩ የኔን አይተው ከሚሰሩ ተጠቀሙና አብራችሁ ጠጡ። ለወንድም መስራት ይችላል። ምንም የሚያስቸግር ነገር የለውም። የተቆላ ካገኛችሁ ወይም ቆልታችሁ በቃ በሳህን በፈለጋችሁት እቃ ያለው ክዳን ያለው እቃ እንኳን ባታገኙ በፕላስቲክ አሽጉት። በፕላስቲክ ሸፍናችሁ አስቀምጡ። 3 ቀንና 4 ቀን ነው የሚበቃው። አሁን አረብ ሀገር እንትን መብራት ስለማይኖራችሁ በጣም ሙቀት ነው። መብራት እንደፈለጋችሁ አታገኙም። እንደ ኢትዮጵያ አንዳንዴ ይቆራረጣል ሲባል ሰምቻለሁ በእያንዳንድ ቦታዎች እና 3 ቀን 2 ቀን ሊበስል ይችላል። እያያችሁ ጠጡ። ይሄን ይመስላል። ዋው እውነት በጣም ደስ ይላል። ቆንጆ ጠላ ገና ሲጠመቅ የሚሸተው ጠላ አይደል? የመጀመሪያው ቀን እሱን ነው የሚል። እውነት ሞክሩት። ሳትሞክሩት ውሸትሽን እንዳትልኝ። እውነቴን ነው፣ በጣም በእውነት የምሬን ነው። ይህን ይመስላል። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ታምሳፕ የሚለውን ንኩት፣ ሼር የምትለው አንኳት። ዩቱብ ፌስቡክ ላይ ደግሞ ሼር የሚለውን ንኩት። ከፌስቡክ ያለውን ከዩቱብ ያለው ባይመቻችሁ ቢያንስ የፌስቡኬን ሸር አርጉት። ባይ። በሌላ እስከምንገናኝ እሺ ባይ።